ላታችን በፊት ምን ተጣው ነገር አለ እሺ የኔ ልጅ እሱ ሰናፍጭ አምጥልኝ ደና አርገ ተባረክ ተባረክ ወሽ ይሁን እንግዲህ እኛ ቁርጥ ከመብላታችን በፊት ሰናፍጭ እንጠጣለን ጣጣ ያስ አጥተው ጣጣ ጣጣ ትግጥም አርገው አው ጎበስ እናቴ አቤት መዳህኛት ላፎ እንኳን ጎበስ እንዴት ነው ቆንጆ ነው ፈጣ አቃጠለ ተቃጠለ እኛም በእናንተ ጫማ እንዴ ነው የምንቃጠለው ይምጣልህ ውሃ ወጥወር ወጥወር ይምጣ ወጥወር እስቲ ያው ያው የዴል በክብር ዘበኛ ብርጭቆ ደና አርጋ የደብረ ብርሃን ነጭ አረቄ ይዘልኝና አረጌታይ እንዳይሞትብን ዝብል ባንዳ ምን አባት ያቃጥራል የቀላዋጭ ኢትዮጵያን አስቸግራት ባንዳን ሰላም የተከበሩ ወይዘሮ አልጋነሽ ነጋሽ አቤት ልጆት ለውትድርና ተመልምሏልና እልልበል ወይ ልልታ እና ይሄንን አስመልክቶ አሁን የመጣነው ልጆትን ወደ ጦር ሜዳ ልንወስደው ልጅ የለኝ አሁን ልጅ የለኝ እሺ ጀመር ሴትዮ እኔ ላኩኝ በወረቀት ጥራ ሳይሆን የሰጡኝ ማንጅራት ቆልፍ የሚባል ቴክኒካል ሳልቆላልፋችሁላችሁንም ልጅሽን ጥር እኔ ሲፈጥረኝ ማን ነኝ ልጅ የለኝ አንድ ልጅ የለኝም ያለኝ ልጅ እሺ በቃ ይዞሽ አታልቅሽ ተይ በቃ አንተ ሌላ ስምጣፍ ጎረቤት አጅገው ናውጣ ይህን የመሰለ ልጅ እያለሽ ነው ምን ሆነ ነው ይኸውልህ አይኑ ሁለት ቦታ ነው የሚየው እንደውም ጥሩ ነው ይኸውልሽ በዚህም በዚህም በተመሳሳይ ሰዓት ይተኩሳል ስለዚህ ጥሩ አስገባውን ይችላል ድፍሬ ልጅ እንዴ እዚህ አመጽ ያፈራረካት አረይ ተወራት ወይታ አንቺልልሽበት አንቺልልሽበት መኖር ሲሰለቸኝ አይፈጅበት ቅስበት አንቱ ቱ ምንዴት ነው ምንዴት አርገን ያዝ አንደኛ ወይ ያገርኛውን ነገር ዘፍነልን ድምጽን ባውቀው ጥሩ ነው ይሄ እኮ በቃ ንግር ጨዋታ ምናምን ነው ይመስለኝ ስታይ ወይኔ አንተ ድምጽ ካለ ባንተ በመትችለው በዛ ልክ ነው አቀረበኛም መዳኘትም ያለብን መተቸትም ያለብን እና በእንደዚህ አይነት ተዘጋጅተህ ስትመጣ እኔ በዚህ አስተያየት መስጠታል if cap a tutorial on how to make korean dumplings man della mandu Mandu አንድ ነገር ልንገርዎት እስካሁን አከበርኩ እስካሁን ቻልኩት ዜና አከበርኩት እንግዲህ በቃኝ አቁኝ ማን ነው ሰው ሳወርድ ሰው ስዘረጥ አውቅበታለሁ አንተ ምን ትወጣለህ የነችና ስማ እንዴት ዲሽ ላይ ተተክየም ሙለው ለዚህ ቀን እንኳን ማሁን ይመስላል አሲድ ግን በጣም ኪ ተሸራርፋል ኪ በሰላም ነው በጣም ኪ መሽረፍ ላይ ብዙ ችግሮች ይታዩባል የመቀበዝበዝ ባህሪ ደግሞ ይታይባል ከየት ነው የመጣው ይሄ አምን የምትቀበዝበዘው አንዴ እኔን አንዴ እሱን አንዴ ምን ወጣ እዚህ ጋር እኮ ስትመጡ ሙዚቃውን ስትጫወቱት ሙዚቃችሁን አቀርባችሁ ለመሄድ ነው ምን ጣራጣራውን ያያዘፈ ነው ጣራጣራው እኔ እዚህ ጋር አንድ በዚህ ጋር ማሳለፈው ማለት ትምርታችሁን በርታችሁ ብትማሩ ለቤታችሁ እዚህ የትራንስፖርት የታክሲ
ስትመጡ ደግሞ ምሳ ነገር ከቀልጠብስ ነገር ተበላላችሁ። ኢየሱስ ወጪ እንደዚህ ሁሉ ቆጠባችሁ ቤታችሁ እንዴ? አይሻልም እዚህ መጥቶ እንደዚህ ታይም ዌስት ኤነርጂ ዌስት ፕሊዝ። አላለፍክም ወንድሜ፣ አላለፍክም። በእኔ እይታ አላለፍም። ማን ነው ባለጌ? አንቺ ወገብሽ ይሰበር። እቺ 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 ቆይ ሲያዩኝ ሴተኛ አዳሪ መስሎታል እንዴ? ሂጂ ረዛ ሂጂ፣ ከመታመላልሽ ጎረምሳ ብታርፊ ብዬ ነው። ሂጂ የራስሽ ጉዳይ እዛው እንደፈለግሽ። ምን እቺ እንደው ሲያዝኑላትማ ማትሰማ ሽማትል ማትታዘዝ። አቤት አቤት አቤት! ኦረረረረ ታይጂ እንደው እንደው አረ እንደው